ሃይ እንዴት ናችሁ? Behailu ነኝ ከኦብሊክ። ዛሬ ይዤላችሁ የመጣሁት ሁለት አፖች ናቸው። እነዚህ ሁለት አፖች በጣም ለስልካችሁ በጣም ጥሩ የሆኑ አፖች ናቸው። ብዙ ጊዜ ስልካችሁ ላይ በጣም ስፔንድ የምታደርጉ ሰዎች፣ ራሳችሁ መገደብ የምትፈልጉ ሰዎች እነዚህን አፖች ብትጠቀሙ በጣም ምርጥ ነው። እነዚህን ሁለት አፖች ከማስተዋወቂያ በፊት ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ አዳዲስ የቴክኖሎጂ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። የመጀመሪያ አፕ ይዤላችሁ የመጣሁት ሚኒማሊስት ፎን ይባላል። ይሄ ፕሌይ ስቶር ላይ የሚገኝ አፕ ነው። በጣም አሪፍ የሆነ አፕ ነው። ይሄ አፕ ምንድነው የሚያደርግልን? በቀላሉ እዚህ ጋር ኔክስት ትሉታላችሁ። ካሳለፋችሁት በኋላ ልክ የራሱን የሆነ ኦቨርላይ ያለው ላይክ የራሱ የሆነ ሆም ፔጅ ምናምን አለው የራሱ የሆነ ማለት ነው። እዚህ ጋር ኦፕን ኦቨርላይ ሴቲንግስ የሚለውን ትጫናላችሁ። ምን እንደሚያደርግ አብረን ምን ይሆናል። እዚህ ጋር የምትፈቅዱለት ነገር አለ፣ ፐርሚሽን ማለት ነው። ኦን ቶፕ እንዲሆን ማለት ነው አፕሊኬሽኑ ማለት ነው። ሚኒማሊስት ፎን ይባላል። እዚህ ጋር ኦን ታደርጉታላችሁ ራዲዮ በተናው ማለት ነው። ወደ ኋላ ትመለሳላችሁ። ከዛ በኋላ እዚህ ጋር ደግሞ ዲፎልት ታደርጉታላችሁ ሆም ስክሪን እንዲሆን ማለት ነው። ሆም ስክሪን እንዲሆን ዲፎልት ታደርጉታላችሁ። እዚህ ጋር ዋን ዩአይ ነው ያለኝ። ስለዚህ እዚህ ጋር ሚኒማሊስት የሚለውን ተመርጦና ኦልዌይስ ትሉታላችሁ ማለት ነው። አሁን ጨርሰናል ማለት ነው። እንደምታዩት ሆም ስክሪን ሆኗል ማለት ነው አፕሊኬሽኑ። ይሄ አፕሊኬሽን ምንድነው የሚያደርግልን? ዋናው ጥቅሙ ብዙ ጊዜ ሰዓታችንን አፖችን በመጠቀም ምናምን ስለምንገል ቀለል ባለ ሁኔታ ብዙ ሰዓት ሳንወስድ አንዳንድ አፖችን ብቻ እንጠቀም ያደርገናል። ምክንያቱም ብዙ ጊዜ የተለያዩ አፖችን በመነካካት ሰዓታችንን እንገላለን። ስለዚህ የምንፈልገውን አፕ የተወሰነ ሀወር ተጠቅመን በቀላሉ እንትን ማለት እንችላለን ማለት ነው። ሆም ላይ ስትገቡ ሁሉንም አፕ እንደዚህ አያሳያችሁም ማለት ነው። የምትፈልጉትን አፕ ስዋይፕ በማድረግ እንደዚህ ማግኘት ትችላላችሁ ማለት ነው። አፖቹን በስም ነው የሚያስቀምጥላችሁ። ሌላው ሰርች ማድረግ ከፈለጋችሁ ሰርች ማድረግ ትችላላችሁ ማለት ነው። እንዲህ በቀላሉ ሰርች ያስደርጋችኋል። ወደ ላይ ስዋይፕ አፕ ስታደርጉት ሰርች ያስደርጋችኋል። ይሄ አፕ ዋናው ጠቀሜታው ብዙ ጊዜ አፖች ፊት ለፊት ሲሆኑ እኛ ሰዓታችንን ምናምን በጣም እንገላለን ማለት ነው። ስለዚህ እንደዚህ ሲሆን ሆም ስክሪናችን እንዲህ ሲሆን ግን ብዙ ጊዜ የምናስበው ማድረግ የምንፈልገውን ነገር ነው ማለት ነው። ብዙ ጊዜ ስልካችንን ስንከፍት ካያችሁ አብዛኞቻችን አፕ ለመጠቀም ምናምን ሰዓታችንን እንገላለን። ስለዚህ ያን ነገር ያሻሽልልናል ማለት ነው ይሄ አፕ ማለት ነው። ፕሌይ ስቶር ላይ ያለ ዲስክሪፕሽን ላይ ያስቀምጥላችኋለሁ፣ እንዲሁም ኮመንት ላይ ያስቀምጥላችኋለሁ። ዳውንሎድ አድርጋችሁ ተጠቀሙት፣ አሪፍ ነው ብዬ አስባለሁ ማለት ነው። በጣም ቀለል ያለ ሆም ፔጅ ያለው አፕ ነው። እኔ አሁን ለምሳሌ አፖቹን በስም እዚህ ጋር ስለሚያስቀምጥልኝ ደስ ያለኝን አፕ ከፍታለሁ፣ ተጠቅሜ እወጣለሁ ማለት ነው። መደወል ስፈልግ የመደወያውን እጫናለሁ ማለት ነው። ለማንኛውም ወደ ቀጣዩ አፕ እንግባ። ከተመቻችሁ ላይ ያርጉ። ወደ ሁለተኛው አፕሊኬሽን ስመጣላችሁ የሁለተኛው አፕሊኬሽን ማይንድሊክ ይባላል። ይሄን ፕሌይ ስቶር ላይ የሚገኝ አፕሊኬሽን ነው። ይሄን አፕ ከጫናችሁ በኋላ በቀላሉ ትከፍቱታላችሁ። ከዛ በኋላ እዚህ ጋር ከታች ኮንቲኒው የምትላለች እሷን ክሊክ ታደርጋላችሁ። አሁንም በድጋሚ አግሪ የምትለዋን ከታች ክሊክ ታደርጋላችሁ። አሁንም እዚህ ጋር ፐርሚሽን ይጠይቃችኋል ማለት ነው። እዚህ ጋር አግሪ ትሉታላችሁ። እዚህ ጋር ምንድን የምታደርጉት ፐርሚሽን ነው የምትሰጡት ቶፕ ላይ እንዲወጣ ማለት ነው። ይሄ አፕ ማለት ነው። የአፑን ስም ትፈልጉና እዚህ ጋር ማይንድሊክ ነው የሚለው ራዲዮ በተኑን ኦን ታደርጉታላችሁ ማለት ነው። ከዛ በኋላ ወደ ኋላ ትመለሳላችሁ። ከተመለሳችሁ በኋላ እዚህ ጋር ሪማይንድ እንዲያደርግላችሁ የምትፈልጉትን ቪዲዮ ሪከርድ ማድረግ ከፈለጋችሁ ሪከርድ ቪዲዮ ታደርጋላችሁ። ከዛን ሴሌክት ቪዲዮ የሚለውን ደግሞ ከፋይላችሁ ላይ ደስ ያላችሁን ቪዲዮ መውሰድ ከፈለጋችሁ እንደዚህ ትመርጣላችሁ ማለት ነው። ለምሳሌ እዚህ ጋር ይሄን ቪዲዮ በመርጥ አንድ ቪዲዮ መረጥኩ። አንድ ቪዲዮ ከመረጥኩ በኋላ ኮንቲኒው ላውላ ማለት ነው። ከታች እንደምታዩት እዚህ ጋር ተመልሰው ወደ ኋላ ነው ወስዶኛል። ኮንቲኒው ዝም ብላችሁ ትሉታላችሁ ማለት ነው። ከታች አሁንም ኮንቲኒው ትሉታላችሁ። ከዛን ስልካችሁ ላይ ያሉ አፖችን በአጠቃላይ ያመጣላችኋል ማለት ነው። እዚህ ጋር ሁሉንም አፖች ማለት ነው። አሁን ምንድነው የምታደርጉት? እዚህ ጋር ኦን የምታደርጓቸው ራዲዮ በተን ኦን ካረጋችሁ ለምሳሌ ድራይቭን ኦን ካረጋችሁ ድራይቭ ላይ በጣም ብዙ ስቆዩ ሪማይንድ ያረጋችኋል ማለት ነው። ሪማይንድ የሚያረጋችሁ በቪዲዮ ነው። ስለዚህ እዚህ ጋር ከታች ኦኬ የምትለዋን ትጫናላችሁ ማለት ነው። የምትፈልጉትን አፕ ከመረጣችሁ በኋላ ማለት ነው። ለምሳሌ ቲክቶክ ላይ እንግባ በቀላሉ እና እንደምታዩት እዚህ ጋር የወጣው ቪዲዮ ማለት ነው። ይሄ ቪዲዮ እንደዚህ ይወጣላችኋል ማለት ነው። ሪማይንድ ነው የሚያደርጋችሁ ማለት ነው። ማይንዳችሁ ብዙ ጊዜ አንድ ነገር ላይ ስታክ አድርገው እንዳይቆይ ማለት ነው። ከተመቻችሁ እንግዲህ ላይክ ማድረጋችሁን አትርሱ። ለዚህ ቻናል አዲስ የሆናችሁ ቻናል ሰብስክራይብ በማድረግ እንደዚህ አይነት የቴክኖሎጂ ቪዲዮዎች ማግኘት ትችላላችሁ። ይመቻችሁ።